ሰላም እንዴት ናችሁ የመርከብ ቲዩብ ቤተሰቦች መርከብ ነኝ ዛሬ ለአንደኛ ዓመት የዩኒቨርሲቲ ተማሪዎች ጀነራል ፊዚክስ የሚለውን እሱ ላይ ዲስከስ እናደርጋለን እንግዲህ ከዚህ በፊት በነበሩ ቪዲዮዎች ስለ ቬክተር አይተናል ቬክተር ፕሮዳክት ቬክተር አዲሽናል ቬክተር እነዚህ ነጥቦች በደንብ ዲስከስ አድርገናል ወደ ዛሬው ትምህርት እንግዲህ እንሄዳለን ዛሬ የምናየው ስለ ካይነማቲክስ ነው ቻፕተር 2 about motion in one dimension and two dimension ነው ስለዚህ እሱ ምን እንደሆነ ከዛሬ ጀምሮ በተከታታይ ቪዲዮዎች ዲስከስ እናደርጋለን ማለት ነው ወደ ትምህርታችን በቀጥታ ከመግባታችን በፊት ግን ሁላችሁም ላይክ እና ሼር በማድረግ ይሄ ቪዲዮ ለብዙ ሰዎች እንዲዳረስ አድርጉ ምናልባት የመርከብ ቲዩብ ቤተሰብ ያልሆናችሁ ካላችሁ ሰብስክራይብ አድርጉ ላለው ወደ ትምህርታችን እንሄዳለን እንግዲህ ዛሬ እንደነገርኳችሁ ካይነማቲክስ ላይ ነው የምናየው ግን መጀመሪያ ሃንዳውታችሁ ላይ ያሉትን ነጥቦች ዲስከስ ወደ ማድረግ ከመግባታችን በፊት ካይነማቲክስ ምንድነው ከሚለውና ሞሽን ምንድነው ከሚለው ከሱ እንጀምራለን let's start from a branch of physics that is named as mechanics ከሚለው ከሱ እንጀምራለን እንግዲህ ሜካኒክስ እዚህ ጋር ለማሳየት ያህል ሜካኒክስ ለሁለት ይከፈላል ለሁለት እንከፍለዋለን አንደኛው ምንድነው ዳይናሚክስ ነው ዳይናሚክስ ብለን እንከፍለዋለን ሁለተኛው ብራንች ደግሞ ካይነማቲክስ ይሆናል ማለት ነው ስለዚህ ካይነማቲክስ and dynamics ብለን እንከፍለዋለን ካይነማቲክስ ስንል about the cause of motion የሚያጠና አይደለም የሚያጠናው ስለምንድን ነው it focuses only describing a motion geometrically ይሆናል ማለት geometrically describe ማድረግ ነው ምን ለማለት ነው what distance is covered by a moving object what time is elapsed what is the speed of a moving object the acceleration a velocity ያለን እነዚህ ነገሮች ዲስከስ ምናደርግ ከሆነ ሞሽንን geometrically describe ያደረግን ከሆነ ካይነማቲክስ ነው ዳይናሚክስ ሲሆን ደግሞ about cause of motion የሚያጠና ስለዚህ cause of motionን ያጠናል ማለት እንችላለን cause of motion ስንል how the motion is produced የሚለውን ጥያቄ የሚመልስልን ነው ማለት ነው cause ነው ስለዚህ ዳይናሚክስ ከሆነ ብዙ ጊዜ ፎርስ ነው ዲስከስ የምናደርገው ስለ ኒውተን ሎስ ኦፍ ሞሽን about momentum impulse ከኢነርጂ ጋር እንደዚህ የተያያዙ ነጥቦችን ዲስከስ የምናደርገው ዳይናሚክስ ውስጥ ነው just they are a part of dynamics ብለን እንወስዳለን ካይነማቲክስ ግን geometrically describe ማድረግ ነው ሞሽንን ምን ያህል ሄደ በምን ያህል ጊዜ ምናምን የሚለውን describe ማድረግ ነው ስለዚህ ካይነማቲክስ እዚህ ጋር እናንተ ሃንዳውታችሁ ላይ ካይነማቲክስ የሚለው የመጣው ከዚህ ኮንቴክስት ነው ማለት ነው ሞሽኑን geometrically describe ማድረግ ነው ሐሳቡ ማለት ነው እሺ ወደ ቀጣዩ ነጥብ ነኝ ቀጣዩ ነጥባችን ሞሽን ራሱ ምንድነው የሚለውን እሱን ያው ከዚህ በፊት ተምራችኋል 12ኛ ክፍልና ከዛ በታች ያላችሁ ስለ ሞሽን ዴፊኒሽን ተምራችኋል ስለዚህ ለማስታወስ ያህል ግን ሞሽን ማለት ነው it's a continuous change of position ማለት ነው continuous change of position with respect to a given reference frame so in order to decide whether a given movement a given movement whether it's motion or not just we are going to decide with respect to a given reference frame ይሆናል ስለዚህ motion continuous of change of position ነው የፖዚሽን ለውጥ ነው ለምሳሌ if we assume this is certain point A ቢሆን ከዛ somebody if it starts its motion from this point A ከዛ travel ያደርጋል ማለት ነው ወደዚህ then ይሄ ሰው እዚህ ጋር ለምሳሌ ደርሷል ብለን ብንወስድ this is point B so with respect to point A ከዚህ ከፖይንት A አንፃር ይሄ ሰው ወደዚህ ዲስፕሌስ አድርጓል change of position አለው ከዚህ እስከዚህ ድረስ ምን ይኖረናል we have change of position so change of position ስላለው ኦብጀክቱ in motion ነው ማለት ይቻላል change of position ግን ሜዠር የሚደረገው with respect to a given reference frame ነው ከሪፈረንስ ፍሬም አንፃር so reference ፍሬማችን እዚህ ጋር point A ነች ማለት ነው እቺ point A ምንድነች ሪፈረንሳችን ነን ሞሽኑን ሜዠር የምናደርግባት ነጥብ ነች ማለት ነው ስለዚህ ሪፈረንስ ፍሬምን ምን ብለን ልንገልጸው እንችላለን ማለት ነው a point used to measure motion describe ለማድረግ measure ለማድረግ የምንጠቀማት ነጥብ ያችን reference frame ብለን መውሰድ እንችላለን ማለት ነው reference frame ታዲያ it can be a stationary object or a reference frame can be a moving object you can express your state of motion with respect to a moving object or you can describe your motion in terms of a stationary object ስለዚህ reference frame ሁለቱንም አይነት መሆን ይችላል እንደተሰጠን ወይምኛ እንደመረጥነው ፒክ ማድረግ ይቻላል ማለት ነው ስለዚህ reference frame ሞሽንን ዲስክራይብ ለማድረግ ሞሽንን ሜዠር ለማድረግ የሚያስፈልገን ወሳኝ ነጥብ ነች ማለት ነው ታዲያ እዚህ ጋር ልብ ማለት ያለብን ነገር
when the reference frame is changed then the state of motion of a given object is changed. for example እናንተ ላይብራሪ ውስጥ ገብታችሁ ወንበር ላይ ቁጭ ብላችሁ ያጠናችሁ ይያለ ከግድግዳው ወይም ከተቀመጣችሁበት ወንበር አንፃር የናንተ state of motion ምንድነው? are you in motion or at rest? ምን ትላላችሁ? እሺ ይሄውኑ ተመሳሳይ ኮንዲሽን እንውሰድና ወንበር ላይ ቁጭ ብላችሁ አሁንም ያጠናችሁ ነው። አንድ ተማሪ ጓደኛችሁ ከናንተ አጠገብ ተነስቶ መጽሐፍ ለማምጣት ወደ ላይብራሪስቱ እየሄደ ቢሆን ከዛ ከሚንቀሳቀሰው ጓደኛችሁ ወይም ከሚንቀሳቀሰው ልጅ አንፃር የናንተ የእንቅስቃሴ ሁኔታ ወይም state of motionአችሁ ምንድነው? are you in motion or at rest? የትኛውን ትላላችሁ? እስኪ ፖዝ አድርጉና መልሱን ለመስጠት ሞክሩ። እሺ የኔን መልስ ልንገራችሁ። your state of motion with respect to the wall or with respect to the chair you sit on is just at rest. why? because there is no change in position. በመካከላችሁ በወንበሩና በእናንተ መካከል ወይም በግድግዳውና በእናንተ መካከል ያለው ርቀት እየሰፋም አይደለም እየጠበበም አይደለም። ስለዚህ you are at rest ማለት ይቻላል። ለምን? change of position ከሌለ ሞሽን አይደለም ማለት ነው። የናንተ እንቅስቃሴ መጽሐፍ ሊያመጣ እየሄደ ካለው ልጅ አንፃር ከሆነ ግን you are in motion። ይውላችሁ ልጁን አይደለም ያልኳችሁ እናንተ ከልጁ አንፃር ሪፈረንስ ፍሬማችሁ ልጁ ነው። ወዴት የሚሄደው? ወደ ላይብራሪስቱ እየሄደ ያለው ከሱ ልጅ አንፃር እናንተ in motion ናችሁ። ለምን? በሁለታችሁ መካከል ያለው ርቀት እየሰፋ እየጨመረ ነው ያለው። ስለዚህ change of position አለ። በዛ ምክንያት you are in motion ማለት ይቻላል ማለት ነው። ስለዚህ motion በአጠቃላይ continuous change of position with respect to a given reference frame ብለን በዚህ መልኩ ዲስክራይብ ማድረግ ይቻላል። አሁን እንደነገርኳችሁ የናንተ የእንቅስቃሴ ሙሉ ተመሳሳይ ሆኖ ይያለ ግን ሪፈረንስ ፍሬሙ በመቀየሩ ምክንያት state of motionአችሁን በዛው ልክ እንዲቀየር ምክንያት ይሆናል ማለት ነው። ስለዚህ motion ይሄንን ይመስላል ባጭሩ። ወደ ቀጣዩ ነጥባችን እንሄዳለን። እንግዲህ motion ይሄ ከሆነ we have two types of motion actually. አንፃር ነው ይሄ with respect to dimension እዚህ ከካንዳውታቸው ሳርቅ ነው ለማስረዳት ሞክረው kinematics እና ምንድነው kinematics in one dimension and two dimension ስለሚል ሞሽኑ በሁለቱንም እናየው one dimensional motion two dimensional motion አድርገን ለሁለት ከፍለን እናያለን። ግን የትኛውም አይነት ሞሽን ይሁን ማለት one dimensionalም two dimensional motionም ቢሆን describe የሚደረገው in terms of what? displacement, distance, speed, velocity and acceleration. By using the 5 quantities we can express a motion just geometrically. ስለዚህ ሞሽንን ለመግለጽ እነዚህ አምስት ኳንቲቲዎች ያስፈልጋሉ ማለት ነው። አሁን motion on a straight line ሆኖ one dimensional እና two dimensional ይሆናል። look motion in one dimension ሆኖ ሁለት አይነት ሊሆን ይችላል። ተመልከቱ። ለምሳሌ ይሄ ቢኖረን እዚህ ፓዝ ላይ የሆነ somebody if he is moving on a straight line በዚህ ሙቭ የሚያደርግ ከሆነ one dimensional motion ነው። straight ነው one dimensional ነው። ተመሳሳይ ሰው ለምሳሌ እንደዚህ አይነት ለምሳሌ ሁለቱን እንውሰድ። ይሄኛው ኮንዲሽን A ብለን ብንወስደው ላይኛውን ታችኛውን ኮንዲሽን B ቢሆን ኮንዲሽን A ላይ one dimensional ነው። በአንድ አቅጣጫ on straight path travel እያደረገ ነው ያለው ሰውየው። ይሄ ተመሳሳይ ሰው እንግዲህ እዚህ two dimensional የሆነ እንትን ውስጥ ከዚህ ኮርነር ላይ let's say ኮርነር O ነች ብለን ብንወስድ ከዚህ ተነስቶ ሰውየው በዚህ ዲያጎናል ላይ እንደዚህ travel የሚያደርግ ቢሆን ስለዚህ ይሄኛው ምን አይነት ሞሽን ነው? motion on a straight line ግን two dimensional motion ነው። ለምንድን ነው two dimensional ካለን let's assume ከዚህ እስከዚህ ያለው ርቀት just horizontal distance አለን። ከዚህ እስከዚህ ያለው ደግሞ vertical displacement y አለን። ስለዚህ at a time this moving object or a boy is traveling into direction በሁለቱም አቅጣጫ y displacement አለው along the y direction x የሚያክል displacement አለው along the horizontal direction። ስለዚህ ሁለቱ ምንድናቸው? straight line motion ናቸው። ልዩነቱ one dimensional እና two dimensional ሲሆን ነው። two dimensional motion ግን ስንላሁን ሌላ አለ። የፕሮጀክታይል motion two dimensional ነው። circular motion እንደነዚህ አይነቶቹ two dimensional motion ናቸው። እነሱን እንግዲህ በቀጣይ በሌላ ጊዜ እንመጣበታለን። motionን describe ለማድረግ እንግዲህ one dimensionalም two dimensionalም ሊሆን ይችላል። motionን describe ለማድረግ ከሚያገለግሉን ኳንቲቲዎች መካከል አንደኛው ዲስፕሌስመንት ነው። so simply displacement can be defined as the shortest path ብለን እንወስደዋለን ወይም a change of position ብለን ልንገልጸው እንችላለን። change of position is a displacement ከሆነች initial point ወደ ሆነ initial final point travel ሲያደርግ ይሄ change of position ይባላል። so change of position is a displacement
በዚህ መልኩ ዲስክራይብ ይደረጋል ወይም ባጭሩ በተለምዶ ከዚህ በፊትም በመታወቁት መልኩ ምን ልንለው እንችላለን ማለት ነው we can say that it is the short path length ማለት ይቻላል እንደዚህ ተብሎ ሊገለጽ ይችላል ማለት ነው ሌላው ደግሞ ምን ተብሎ ሊገለጽ ይችላል it's vector quantity ነው vector quantity vector ነው ካለን ምን መሆን ይችላል ማለት ነው it can be a positive or it can be expressed in terms of negative value በኔጌቲቭ በፖዚቲቭ ቁጥሩን ብትገልጹት ይቻላል አሁን ዲስፕሌስመንትን ፖዚቲቭ ስትሉት ሳይን አግሪመንት ነው so to the right ያለውን to the right ወይም to the east direction ያለውን ፖዚቲቭ እናደርጋለን to the left ያለውን ወይም westward direction የሆነውን ኔጌቲቭ አድርገን በአግሪመንት እንወስዳለን ስለዚህ ኔጌቲቭ ማለት ሪቨርስ ዳይሬክሽን ለማለት ነው እንጂ ሌላ ሚኒንግ የለውም ኦኬ ሌላስ ምን ማለት እንችላለን it is path dependent ምን ማለት ይቻላል path independent ነው ብለን እንወስደዋለን ማለት ነው ለምንድን ነው path independent የምንለው መሰላችሁ እቺን ነጥብ እንወስድ ለምሳሌ this is point A ቢሆን እዚህ ጋር ደግሞ እቺ point B አለችን ብለን እንወስድ እንግዲህ አንድ ሰው ከዚህ ተነስቶ በዚህ አቅጣጫ እንደዚህ አድርጎ ሊመጣ ይችላል እሺ ሁለተኛ ደግሞ ይሄን ፓዝ ሊጠቀም ይችላል እንደዚህ አይነት ፓዝ ሊኖረው ይችላል ይሄ እነዚህ ፓዞችን let's say this is path 1 ቢሆን ይሄኛው በቀይ የሰራውትን ደግሞ path 2 ብንለው ስለዚህ ሶስተኛውን ደግሞ እንደዚህች አይነት ሾርተስት የሆነች ፓዝችን ብንወስድ this is path 3 ብለን እንወስደው ከነዚህ ከሶስቱ ውስጥ እንግዲህ መነሻው መድረሻውም የሶስቱም ፓዞች A ነው መድረሻው ደግሞ B ነው መንገዱ ግን የተከተልነው ፎሎ ያደረግነው ፓዝ ግን it's very quite different ስለዚህ እንደዛ በመሆኑ አሁን ከነዚህ ከሶስት ፓዞች ዲስፕሌስመንት ሊሆን የሚችለው ፓዝ 3 ነው ባጭሩ በቃ ሌላ ነገር የለውም ምክንያቱም ሾርተስት ፓዝ ማለት በመሃል ምን አይነት አለ ወንዝ አለ ገደል አለ ምናምን የሚለው አይደለም በቃ መነሻው ቦታ ወደ መድረሻው አጭሩ መንገድ የቱ ነው ስለዚህ that is displacement እንደዛ ብለን እንገልጸዋለን SI ዩኒቱ እንደምታውቁት ሜትር እንጠቀማለን ማለት ነው ሜትር it is SI unit is ሜትር ብለን እንወስዳለን ነን SI ዩኒቶቹ ግን ማን አሉን ማለት ነው ማይል አለን ኪሎሜትር ይኖረናል ሴንቲሜትር ዴሲሜትር ላይት ይር መጠቀም ትችላላችሁ እንደገና ደግሞ አስትሮኖሚካል ዩኒት እነዚህ በጣም ላርጅ ለሆኑ ዲስታንስ ለመለካት ነው የምንጠቀማቸው ለምሳሌ በከዋክብት መካከል ያለውን ርቀት ለመለካት አስትሮኖሚካል ዩኒት ወይም ላይት ይር እንጠቀማለን መሬት ላይ ምድር ላይ ላለ ርቀት ደግሞ ማይል እና ኪሎሜትር ሞር appropriate ነው ወረቀት ላይ የኛን ቁመት ለመለካት የቤታችንን ስፋት ምን እንጠቀማለን ሜትር እንጠቀማለን ወረቀት ላይ ያለውን ግን ሴንቲሜትር ሚሊሜትር በመጠቀም መለካት ይቻላል ማለት ነው ስለዚህ ባጭሩ ዲስፕሌስመንት ማለት የመጀመሪያው ኳንቲቲ ነው ሾርተስት ፓዝ ማለት ነው ቬክተር ኳንቲቲ ነው ፓዝ ኢንዲፔንደንት ነው ለዛ ነው ፓዝ 1 ፓዝ 2 ፓዝ 3 የሚባል ነገር የለም ፓዝ 3 ብቻ ነው ለኛ መንገዳችን ለዲስፕሌስመንት ከሆነ ይሄ ነው እንዴት ተብሎ ይገለጻል አሁን ሞር አድቫንስድ ለማድረግ ስፔሻሊ 2D ላይ የሚሆን ከሆነ ይሄን ፒክቸር ተመልከቱ እዚህ ጋር ያለውን ይሄ ፒክቸር እንደሚያሳየን መነሻው ፖይንቱ A ነው ሪፈረንሳችን ኦሪጂኑ ነው don't forget then initially the object is found at position A then it reaches to position B ወደዚህ ትራቨል አድርጓል ማለት ነው እና ይሄን ትራቨል ሲያደርግ እንግዲህ ኢኒሻል ፖዚሽናችን ቼንጅ R ነው let's say RI ነው ይሄኛው ቬክተር ማለት ነው and this one will be R ፋይናል ይሄ RI ይሄ R ፋይናል ይሆናል ሶ እኛ ዲስፕሌስመንት ስንጠይቅ ቼንጅ ኢን ዲስፕሌስመንት ማለት ቼንጅ ኢን R ከፈለጋችሁ ቼንጅ ዲስፕሌስመንት ልትሉ ትችላላችሁ ምንድነው የሚሆነው R ፋይናል ማይነስ R ኢኒሻል አድርጋችሁ ታገኛላችሁ R የምትጠቀሙ ከሆነ ዲስፕሌስመንት S ንም የምትጠቀሙ ከሆነ ደግሞ S ፋይናል ማይነስ S ኢኒሻል ይሆናል ምክንያቱም ይችኛዋ RI መሆኗ አይቀርና SI ትሆናለች ይችኛዋ ደግሞ S ፋይናል አድርገን እንወስዳታለን ስለዚህ ቼንጅ ኢን ፖዚሽኑን በዚህ መልኩ ሜዠር ማድረግ ይቻላል ማለት ነው ዲስፕሌስመንት ይሄን ይመስላል ወደ ዲስታንስ እንመጣ ዲስታንስ ማለት ምንድነው it is the total path length between two points ማለት ነው total path length between two points or the actual length of the path ማለት ነው ይሄ ፓዙ actual length ምን ያህል እንደሆነ ሜዠር የሚያደርግልን ኳንቲቲ ዲስታንስ ብለን እንጠራዋለን ስለዚህ ዲስታንስን it is path dependent ነው unlike the displacement it is path dependent it depends the magnitude of a distance depends on the path we prefer to go በዛ ዲፔንድ ያደርጋል የምንመርጠው መንገድ አፌክት ያደርጋል ለምሳሌ ቀደም የወሰድነው እዚህ ጋር ኤግዛምፕል ብንወስዳት እቺን ስዕሏን ማለት ነው P1 P2 P3 ያለን አይደል ሶስት ፓዞች ስለዚህ በዚህኛው ፓዝ በፓዝ 2 የሚሄድ ከሆነ አንድ ኦብጀክት የሚሄደው ርቀት ምናልባት ከሁሉም ፓዞች የበለጠ ርቀት ሊያስሄደው ይችላል ከዚህ እስከዚህ ያለው
ሲደመር ይህችኛዋ ከዚህ እስከዚህ ያለችው ፓስ ከዛ ይችን ትደምራላችሁ ከዛ ይሄኛውን ከዛ ይሄን ሁሉንም እያንዳንዷ ፓርት በሙሉ ተደምራ የሚመጣው ነው ቶታል ፓዝ ሌንግዝ ማለት። ስለዚህ ሊትል ቢት ይሄኛው ሎንገር ሊሆን ይችላል። ስለዚህ ኤስ2ን በለውና ፓስቱ ላይ ያለውን ሜቢ 25 ኪሎ ሜትር ሊሆን ይችላል። ፓስቱ ላይ ያለው ርቀት ደግሞ ሜቢ 5 ኪሎ ሜትር ሊሆን ይችላል። ይሄኛው ደግሞ አራውንድ 18 ኪሎ ሜትር ሊሆን ይችላል ማለት ነው። this is s3 no sorry ፓዝ 1 ስለሆነ s1 ልበለው s1 እንደዛ ይሆናል 18 ኪሎ ሜትር አካባቢ። ይሄኛው ደግሞ ፓዝ 3 ላይ ያለው ደግሞ ምንድነው የሚሆነው ማለት ነው ፓዝ 3 ብለን እንወሰደው ማለት ነው። እሺ በአጠቃላይ ይሄ ነው ልዩነታቸውና የመንገዱ አይነት ርቀቱን አፌክት ያደርጋል ነው። ዲስፕሌስመንት ሲሆን ግን ፓዝ 1ን ልምረጥ ፓዝ 2 የሚባል ነገር የለም በቃ አጭሩን ብቻ መሄድ ነው። ስለዚህ እንደዛ ስለሆነ ፓዝ ኢንዲፔንደንት የሆነው ዲስፕሌስመንት ለዛ ነው። ዲስታንስ ግን ፓዝ ዲፔንደንት ነው። ከዛ በተጨማሪ ስኬለር ኳንቲቲ ነው። if it is a scalar quantity only you have to express a distance by using a positive number no negative numbers are needed here። ለምንድነው ኔጌቲቭ ነምበር ብንጠቀም ምንድነው ችግሩ? ኔጌቲቭ አቅጣጫ ነው የሚጠቁመው ቅድም እንዳልነው። ስለዚህ ስኬለር ኳንቲቲ ሆኖ አቅጣጫ አለው ልንል ነው ማለት ነው። ሶ ይሄ ደግሞ ፓራዶክስ ይፈጥራል ወይም የሚጋጭ ሐሳብ ያመጣል። ስለዚህ እንደዛ ስለሆነ ስኬለር ነው you have to use only a positive number in order to express 8 ማለት ነው። ቶታል ፓዝ ሌንግዝ ነው ብያችኋለሁ። ኤስአይ ዩኒቱ ዚህም ጋር ማንን ተጠቀማላችሁ? you are going to use meter will be the SI unit of a distance። ሲምቦሉ s ነው። የዲስፕሌስመንት ሲሆን ግን አሮ ሄድ አለው ማለት ነው። ጭንቅላቱ ላይ አር ማን ነው ዲስፕሌስመንቱ ላይ ሄድ እንጨምርበታለን አሮ ሄድ እንጨምርበታለን። so this is distance። ከዛ ቀጣዩ ነጥባችን የሚሆነው ደግሞ ምንድነው አቬሬጅ ስፒድ ይሆናል። ሶስተኛው ኳንቲቲያችን አቬሬጅ ስፒድ ነው። የአቬሬጅ ስፒድ ወይም ስፒድን እንትን የምናደርገው የምንገልጸው እንዴት አድርገን ነው? by using v ይሆናል ማለት ነው። ይሄ ነው ሲምቦሉ የሚሆነው v ብቻ ነው ስላለ እንግዲህ አቬሬጅ ከመሄዳችን በፊት ግን ስፒድ ምንድነው? it is ratio of distance and time ማለት ይቻላል። the time rate of distance ነው ማለትም እንችላለን። ስፒድን በዛ መልኩ መግለጽ ይቻላል። the time rate of ዲስታንስ ማለት እንችላለን። ታዲያ ስፒድን በሁለት መልኩ እናየዋለን። አንደኛው አቬሬጅ ስፒድ ነው፣ ሁለተኛው ደግሞ ኢንስታንታኒየስ ስፒድ የምንለው ነው ማለት ነው። ሁለቱን በተናጠል ምን እንደሆኑ ዲፋይን እናደርጋለን። ከዛ በፊት ግን ስፒድ ምን ይገልጻል? what it describes የሚለው how fast a body is moving የሚለውን ሜዠር የሚያደርግልን ዲስክራይብ የሚያደርግልን ኳንቲቲ ምንድነው ማለት ነው? ስፒድ ይባላል። ስፒድ በነገራችን ላይ በአማርኛ ቶሎታ የሚባለው ነው። ቶሎ ወይም ቶሎና ቶሎ ሂድ የምንለው አለ አይደል? እሱን ቃል ላይ ታ መጨመር ነው ቶሎታ። ስለዚህ ስፒዱን ይነግረናል። how fast a body is moving የሚለውን ዲስክራይብ የሚያደርግልን ይሄ ስፒድ ነው ማለት ነው። እሺ አቬሬጅ ስፒድ ማለት ደግሞ ምንድነው? ቶታል ዲስታንስ ትራቨልድ ባይ አን ኦብጀክት ዲቫይድ ባይ ቶታል ታይም ማለት ነው። ስለዚህ አቬሬጅ ስፒድን ማቴማቲካሊ ዲስክራይብ የምናደርገው እንዴት ነው ማለት ነው? VAV = s ቶታል ዲስታንስ ለማለት ነው ሲካፈል ለቶታል ታይም ቴክን ማለት እንችላለን። ወይም ደግሞ ቼንጅ ኢን ዲስታንስ ኦቨር ቼንጅ ኢን ታይም አድርጋችሁ ዲስክራይብ ማድረግ ይቻላል። when you say change in distance it means just the final distance minus initial distance over total time final time minus initial time አድርገን በዚህ ዲስክራይብ ማድረግ ነው። ታዲያ እዚህ ጋር ምናልባት በፋንክሽን ፎርም የሚሰጣችሁ ከሆነ ዲስታንሱ as a function of t ኤክስፕረስ የሚደረግ ከሆነ የዛን ጊዜ አቬሬጁን ምን ብላችሁ ልትገልጹ ትችላላችሁ ማለት ነው? s of t plus change in t። አሁን change in t ታይሙ ላይ በነበረው ታይም ላይ የሆነ change of time ያክል የሚጨመር ከሆነ ማለት ነው ሲቀነስ ማን s of t initial distance at a given particular time ማለት ነው divided by ታደርጉና ማንን ተወስዳላችሁ እዚህ ጋር t plus change in t minus ማን t አድርጋችሁ በዚህ ካልኩሌት ማድረግ ይቻላል። ይሄ አቬሬጅ ስፒዱን ይሰጠናል ማለት ነው። እንግዲህ አቬሬጅ ስፒድ ይሄ ነው ቶታል ዲስታንስ ኦቨር ቶታል ታይም። በጣም ቀላል ለመረዳት ግን ምናልባት ማቴማቲካሊ ሲገለጽ ሊያስቸግር የሚችል ሁኔታ አለው። ስለዚህ እሱን ኤግዛምፕል ሲሰራ የዛ ጊዜ በደንብ ማየት ይቻላል ማለት ነው። for the time being እንደዚህ ብለን ኤክስፕረስ ማድረግ እንችላለን። ወደ ቀጣዩ ነጥባችን ስንሄድ ደግሞ ምንድነው ስለ ኢንስታንታኒየስ ስፒድ ማውራት ይኖር። ስለዚህ ኢንስታንታኒየስ ስፒድ this is just v instant ብዬ ጻፍኳት። እቺ ምንድነች? ኢንስታንታኒየስ ስፒድን ሪፕሬዘንት ለማድረግ ነው። so v instant describes how fast a body is moving
at a particular time or at a particular place የሚለውን ይሄንን ሜዠር ያደርግልናል። ምን ለማለት መሰላችሁ? ለምሳሌ እናንተ እየተንቀሳቀሳችሁ ወደ ቤት እየገባችሁ ከሆነ ኤግዛክትሊ በሩን ስትከፍቱት ያላችሁ ስፒድ ምን ያህል ነው? ወይም ደግሞ ካፌ በር ላይ ስትደርሱ ምን ያህል ነው ስፒዳችሁ? ይሄንን ሜዠር የምናደርግ ከሆነ እያንዳንዷ ነጥብ ላይ እያንዳንዱ ቦታ ላይ ያለውን ርቀት ስፒድ የምንለካ ከሆነ ኢንስታንታኒየስ ስፒድ ይሆናል at a particular place እያንዳንዷ ቦታ ላይ። አለዛ ደግሞ at a particular time exactly when the time is 4 seconds what is the speed of a moving object ብለን የምንለካ ከሆነ ይሄ ኢንስታንታኒየስ ተብሎ ይታወቃል ማለት ነው። ታዲያ ከአቬሬጅ ይለያል። አቬሬጅ ጀነራል ኢንፎርሜሽን ነው። በመሃል ስለተከናወነው ነገር የሚነግረን ነገር የለም። መቼ ተነሳ ሞሽኑ፣ በምን ጊዜ አለቀ፣ ምን ያህል ርቀት ቶታሊ ትራቭል አደረገ የሚለውን ብቻ ነው። በመሃል ላይ ስለሚከናወነው ነገር ምንም የሚነግረን ነገር የለም። ያ ሙቪንግ ኦብጀክት ቆሞ ይሁን ተኝቶ ውሎ ይሁን የሮጠ ይሁን በጣም ስሎሊ ሙቭ ያደረገ ይሁን ምንም የሚገልጸው ነገር የለም። በአጠቃላይ ሄደው ርቀት 2 ኪሎ ሜትር ከሆነ የፈጀበት 8 ሰዓት ከሆነ 2 ኪሎ ሜትር ለ8 አካፍላችሁ እንግዲህ እንደ ኤሊ ሲንቀራፈፍ ነበር ብለን መናገር እንችላለን። ጀነራሊ የሆነ ኢንፎርሜሽን ነው የሚነግረን፣ ግን መሃል ላይ ስለተከናወነው ምንም የምናውቀው ነገር የለም። ኢንስታንታኒየስ ሲሆን ግን እያንዳንዷ ጊዜ ላይ በእያንዳንዷ ቦታ ላይ ያለውን ስፒድ ስለሆነ ዲቴል ኢንፎርሜሽን አንድ ኦብጀክት በእያንዳንዱ ነጥብ ምን ያህል ስፒድ እንደነበረው ይነግረናል ማለት ነው። ስለዚህ ኢንስታንታኒየስ እና አቬሬጅ ልዩነታቸው ይሄ ነው። ማቴማቲካሊ ለመግለጽ ያህል ደግሞ ምን እናደርጋለን መሰላችሁ? ቪ ኢንስታንት ማለት ቪ ኢንስታንት ስኳልሱ ፎርሙላው ኦልሞስት ተመሳሳይ ነው፣ ግን ትንሽ አድቫንስድ ማትስ እንጨምርበታለን። ሊሚት ኦፍ change in distance over change in time when change in time approaches to 0 ይሆናል። ሉክ ይሄውን ሊሚቱ ትርጉሙ የሚነግረን ምንድነው? change in time approaches to 0 ማለት በኢኒሻል እና በፋይናል ታይም መካከል ምንም ልዩነት የለም ማለት ነው። ሞሽኑ የተጀመረው ኤግዛክትሊ 2 ሰከንድ ላይ ከሆነ የምናወራው እዛው ስለ 2 ሰከንድ ነው። ፋይናሉም 2 ሰከንድ ነው፣ ኢኒሻሉም 2 ሰከንድ ነው። ስለዚህ ቼንጅ ኢን ታይሙ ከ2 ሰከንድ ሲቀነስ 2 ሰከንድ 0 ነው ማለት ነው። ስለዚህ ቼንጅ ኢን ዲስታንስ ኦቨር ቼንጅ ኢን ታይም አካፍላችሁ እንደዚህ ነው የምትወስዱት። ግን ቼንጅ ኢን ታይም አሁን ቀጥታ እዚህ ጋር የምትተኩት ቢሆን ፋንክሽኑ በሙሉ አንዲፋይንድ ይሆናል። ምክንያቱም ቼንጅ ኢን ዲስታንስ ኦቨር 0 ሊሆንባችሁ ነው። ምክንያቱም ቼንጅ ኢን ታይም 0 ነው አፕሮች የሚያደርገው ካል እንደዛ ነው። ግን ኤግዛክትሊ 0 ነው ማለት አይደለም፣ አፕሮች ስቱ ነው። ስለዚህ እንደዛ ስለሆነ ይሄ እንደዚህ ብታስገቡት ሊሚቱን እንደዚህ አድርጋችሁ ብትጠቀሙ አንዲፋይን ያደርግባችኋል። ሶ ከዛ በፊት ይሄንን አንዲፋይን የሚያደርገውን ነገር በማትስ ህግ ሊሚትን ህግ በመጠቀም ኢሊሚኔት ካደረጋችሁ በኋላ ከዛ you can substitute 0 in the place of change in t ማለት ነው። ማቴማቲካሊ ግን በዚህ ፎርሙላ እንደሚገለጽ ማወቅ ያስፈልጋል። እያንዳንዷ ቦታ ላይ ያለውን ስፒድ ሜዠር ያደርግልናል ማለት ነው። እስኪ እዚህ ጋር ጥያቄ ልጠይቃችሁ። መኪና ውስጥ ስፒዶሜትር የሚባል ኪሎሜትር ፐር ሃወር የተጻፈበት አለ ከሹፌሩ ፊት ለፊት። ይሄ ስፒዶሜትር የሚለካው ማንን ይመስላችኋል? ስፒድን ነው ማለት አቬሬጅ ስፒድን ነው ወይስ ኢንስታንታኒየስ ስፒድን ነው? የሚለካው ኢንስታንታኒየስ ስፒድን ነው። ምክንያቱም መኪናው በእያንዳንዷ ቦታ ላይ ሲደርስ ያለውን ስፒድ ኤግዛክትሊ ሜዠር ያደርጋል። ለምሳሌ አንድ ሹፌር እየነዳ ያለ ከፊት ለፊቱ የሆነ ህፃን ልጅ ቢገባበት ፍሬኑን አፕላይ ያደርጋል፣ ብሬክ አፕላይ ያደርጋል። መኪናው ስፒዱን እየቀነሰ ይመጣል። እየቀነሰ መሆኑን የሚያሳየው እዛ ስፒዶሜትሩ ከነበረበት ስፒድ ለምሳሌ ከ40 ኪሎ ሜትር ፐር ሃወር ወደ 0 እየቀነሰ እየወረደ እንደሚመጣ እዛው ማየት ትችላላችሁ። ስለዚህ ስፒዶሜትር የሚለካው ስፒድን ነው ማለት ነው። እንግዲህ በዚህ መልኩ ዲስክራይብ ይደረጋል እላችኋለሁ። ስለዚህ ይሄ ነው። ታዲያ እዚህ ጋር ቪ ኢንስታንት ለማግኘት ምን መጠቀም ትችላላችሁ መሰላችሁ? ቪ ኢንስታንት ከዚህ ተጨማሪ ከሊሚቱ በተጨማሪ ደሪቬቲቭ መጠቀም ይቻላል። ዲቲ እንደዚህ ተጠቀሙና ቼንጅ ኢን ኤስ እንደዚህ ማድረግ ይቻላል። ወይም ደግሞ you can say that s of t ማድረግም ትችላላችሁ። as a function of time distance የሚሰጣችሁ ከሆነ እሱን first derivative with respect to time የምታደርጉ ከሆነ you can have instantaneous speed ማለት ነው። በዚህ መልኩ ዲስክራይብ ይደረጋል instantaneous speed። I think instantaneous speedን ካየን እዚህ ጋር እናቁምና ስለ ቬሎሲቲ እና አክሰለሬሽን በሚቀጥለው ቪዲዮ በሰራላችሁ ይሻላል። ምክንያቱም እነሱ ሁለቱን እዚህ ጋር ብጨምራቸው ቪዲዮ ትንሽ ረጅም ይሆንና አሰልቺ ይሆናል። ስለዚህ እዚህ ጋር እናቆማለን። በአጠቃላይ ሞሽን ምን እንደሆነ ሞሽንን ለመግለጽ የምንጠቀምባቸውን 3 ኳንቲቲዎች ዲስታንስ፣ ስፒድ
ቬሎሲቲ ዲስታንስ ዲስፕሌስመንት እና ስፒድን አይተናል ማለት ነው። በሚቀጥለው ቪዲዮ ደግሞ አክሰለሬሽንን እና ቬሎሲቲን ዲስከስ እናደርጋለን ማለት ነው። እንግዲህ ስለተከታተላችሁ በጣም አመሰግናለሁ። በነገራችን ላይ የመርከብ ቲዩብን ሰብስክራይብ በማድረግ የሰብስክራይብ መጠኑን ከ1000 ልፍ እንዲያልፍ ስላደረጋችሁ ሁላችሁንም በጣም አመሰግናለሁ። እግዚአብሔር ይስጥልኝ። ሰብስክራይብ ያላደረጋችሁ ካላችሁ ግን አሁንም ሰብስክራይብ ማድረጋችሁን ቀጥሉ። ይሄ ቪዲዮ ለብዙ ሰዎች እንዲደርስ አድርጉ። ሁላችሁም ሰላም ሁኑ፣ በያላችሁበት ጤና ሁኑ።